войне был возьми! Анна, свет! А он ничего от этого чуть не отлафачу, ты за тарел лечу? Каша! Я чему орке мабрачу, алле! Сыла орке, это я кейлому хау нам тали. Инди, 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 инди! Индет, индет, не арагатин нам то! Инди, блайн, тин, инди! ይሻልሃል ጎበዜ ተው ታቅ የለም ሲይዝ ደምህን ነው መጣጣው ታቃለህ አሎ ጋሽ አምጣልኝ ነጠላ ጫማው ብቻ አምጣልኝ ነጠላ ጫማው ወይ አንተ አቤት ነጠላ ጫማውን ጋሽ አንድ ግሮን አግኝቼ አንድ ግሮንን በመፈለግ ላይ ገኛለሁ ጋሽ ቶሎ ቶሎ በል አንተ ጫማውን አምጣልኝና አስፋልት ወጥተህ ትጠብቃለህ እሺ ቆም ወንድም ከገሽ ታባ
ራቁቴን ያለሁት አረ ብርድ እንዳይመታ አለ እንደ እሱ አበቂ እኮ ነው ብዙ ጊዜ የውስጥ ሱሪ በቂ ነው የትኛው ነው ያ እኔ ገዛውልሽ ነው እንዴ ባላበቃው እሱማ ጡት ማስያዣውም ናይስ ነው ምን አልሽ አረ እባክሽ አደል ይኸውልሽ አሁንማ ድርቅ አትበያን ያው መሽቷል እኔስ መምጣት ጠልቼ ነው እንዲህ ግን አሁን መሽቷል ይኸው ባይሆን አንቺም እዚሁ ተጠናቀሽ ትገቢና ፍቅራችንን ያለምንም ካልካይ በነፃን ምን ወር ጀመረ በቃ አፈቀርኩት ገላዬ ገላው ልቤ ልቡ ጎጆዬን እስከምረሳ ድረስ ያንበረከከኝ አንተ ቁፍ ያልክ ዶሮ ሂድና እንቁላል ፈልግና ታቀፍ የጋሽ እንቁላል ምን አመጣ ዶሮ ምን አመጣ በተወደደ እንቁላል ምን ያንገት እንቁላል ታቀፍ ወላሲ አመሰግናለሁ እኔ ፍቅር ምንም አይደል ምን ይምጣ ሻይ ቡና ምንም አያስፈልግ አያስፈልግ እኮ ቀዝቃዛ ነገርም አለ ወይ ፍቅሬ ሙች ራሊ ጊፍት ነው እልሽ ምን መሰለሽ እዚህ እያፏጨሽ ወደ ቤት ከዛ በኋላ ወዴት ብትሄጂ ነው ማገባኝ እቺ ነች አገናኘች በቃ እቺ ነች ችግር ይሄው እቺንም አላረይ ተዋት እንኳን ተከፍሎኝ ሰፈሬ በነጻ ስሳደባለሽ አንቺ እሷን ቱቦ ማለት ነው አይ ቱቦ ናት ቱቦን ዘክታ ትገላግለኛለሽ ከሁለት አንድ አንቺ ምን ነው ምን ነው አንቺ ምን ነው አይ እንትን ምንድነው እንትን ነው መዋነሻል ባለ ሱቅ ተሻገር ጭሬ ላይ የቆለጠጠኝ ዘጉ ነው አይቼ ተይ ወርቄ ተይ ተይ አንቺ ሲወት ተይ ተርክ እንዲያው እባክሽ እንዲያው እባክሽ ናፍቆኛል በሞትኩት ናፍቆኛልማ ነይ አባት ያለባለሽ ሞተው ስሜትንም ገታ አድርገውና ለዛ ስጠው የኔ ትብስት የናለን ታየለ ቸኮላታ ሂጅት ሂጃ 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 ታች ምንድነው ይሄ ይሄ ላስቲክሽ ለጆሮ ግንዴ ላይ ሂጅት ናይ እኔ እንደ አይነት ነገር አለሽ ይሄ ነገርሽን ወይ አውጪ ወይ ዋጪ ምንም አስተኩል አንበሳው ነው አ አረ እዚህ ለታጨሽ ያምርሻል
እኔ ስም የኔ እናት እዚህ ቤት ራሳችን እንጨሳለን እንጂ አናጨስ። ያው ያው የደረሰኝ ነው። እዛ ላይ አንዱ ላይ ተቀመጭ ምን ትላለች? ምንድን ነው? እንጂ ምን ጫፋለሽ ለራስሽ? እኔ በቃ ስላት እዛ ተቀመጭ ምን ሆነ? ምንድን ነው አሁን ካንቺ ምንድን ነው? እኔ ምን ልናገር እንጂ ወይ ማብሪያ ማጥፊያሽን ንገሪና ዝም በይ። አንተ ይኸውልሽ ምን መሰለሽ፣ እንደዚህ እያፏጨሽ ወደ ቤት ከዛ በኋላ ወዴት ብትሄጂ እኔ ምን አገባኝ? እቺ ነች ያገናኘችኝ። እቺ ነች ችግር። ይኸው እቺንም አላረይ ተዋት። እንኳን ተከፍሎኝ ሰፈሬ በነፃ ስሳደባለሽ። ቴሌቪዥን ትታያለች አንዳንዴ፣ በዓል ያደምቁባታል፣ ማታ ማታ ዜና ያስጠብቁባታል። ኪነት ነቻ እስ አንተ እንዳልኩ መንገር እንዴ፣ በዓል ያደምቁባታል። ንገርባ ተናገር ነው እንዴ? ጋሽ ንገር አላልኩ? ንገር ተናገር አልኩ። ልቅማ ምን አስለቀማ አንተ? ተናገር ንገር። ወይ ጋሽ ወይ ጋሽ ወይ ጋሽ ወይ ጋሽ፣ እንዴው እንዴት ቢያምራቸው ነው በጠራራ ጣሃ